ሂድ ይገቃት ይጨለማ ኃይል በል ገቶ አለቀ ሂድ ቀጥል እፍ ቀጥል ቀጥል ምንድነ ባልዋ ባልዋነ ለምን ያህል ጊዜ ከ14 እድሜው ከ14 አመቷ ጀምሮ አግብታታል እዚህ የመጣች አቸገረችኝ ተጠርታ እኮ ነው የመጣችው እንደ ህልም አሳይቷ ተፈጸመ ብሏ በህልም ነው የመጣችው በመጽሐፍ ጽፋለች በደብተሯ ተፈጸመ ብላ እንዳትሞት እንዳትመጣ አጎታ ትናንትና መርዶ መጣ አመጣችኝ ሰላቢ ኦኬ 14 አመቷ ጀምሮ አንተ ከሷ ጋር ነህ ምን አደረክ ይሄን ሁሉ አመት ምን ሰራህ አደረክ እንዳትወልድ እንዳታገባ እንዳትወልድ እንዳታገባ አደረክ አረብ ሀገር አንከራትቼ እሺ ተጠራሃት እኮ ትናንትና በህልም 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 ምን ተብላ ተጠራች ነይዚ ለምን አንተ ልትወጣ ስለሆነ እንዳትመጣ አጎቷ ትናንትና ሞቷል እኮ ግን መጣች ስበህ አመጣሃት እንጂ ሀዘንተኛ ናት ጌታ ነው ሳባት እኔ አይደለሁ እ? ና ያልካት በፊት አንተና ልጅ እዚህ ቁማችሁ ፊት ለፊቴ አሁን ለቃት ሄዳለ ስንት ኃይል ነው ያለ ስንት ናችሁ ነው ሰው ያስተ ኮሮና ተዘግቶ እኮ አንድ አመቱ ደስ ብሎ ነበር ደስ ብሏችሁ ነበር እንደዚህ ስለሌለ እ? አሁን ግን መጣች ስማ ስንት ሆነ ነው ያለው በሷ ውስጥ የዘር የስድስት ዘር ማንዘር የስድስት ዘር ማንዘር ሁሉ አለ የሞት ያለማግባት ያለመውለድ አርባ ሀገር መንከራተት እሺ ስንት ናችሁ ጠቅላላ እሷ ውስጥ ያላችሁ በረከት የሚነጥቅ ውጣ በኢየሱስ ስም ስልጣን ቀጥል ቀጥል የድክ ነው ግዴታ ነው ከዛሬ በኋላ ተመልሰላት መገባባት ሄዳውን በኢየሱስ ስም በጌታ በኢየሱስ ስም ነጻ ሁኚ በኢየሱስ ደም አሜን ተነሽ እህቴ ተነሽ አይዞሽ ተነሽ አይዞሽ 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 ሰላም ነሽ እንዴት ነሽ ሰላም ነሽ ክብር ለጌታ ይሁን አሜን ደስ ብሎሻል አሜን አሜን ከየት ነው የመጣሽው ከኤርትራ እግዚአብሔር ስሙ የተባረከ ይሁን አሜን አሁን ልጸልይልሽ እግዚአብሔር ጸጋ በላይሽ ላይ ይሁን ለጌታ በኢየሱስ ስም ፋዘር አንተ ጸጋ በላይው ላይ ይሁን ጌታን ተቀበለሻል አይደል አዎ መቼ ሶስት አመት ነው ሶስት አመትሽ ነው ጌታ ስሙ ይባረክ ጌታ ሆይ በእስኪ ከኔ ጋር ጌታ ሆይ ወደ ህይወቴ ስለመጣህ አመሰግናለሁ በዘሮቼ የተገባን ኪዳን ሁሉ ዛሬ ከጃለሁ በልጅ በኢየሱስ ደም ካንተ ጋር ኪዳን አድርጌያለሁ ነጻ ስላወጣኸኝ አመሰግናለሁ በጌታ በኢየሱስ ስም አሜን አሜን እንኳን ደስ አለሽ አሜን